የሆነ ሆኖ በትግራይ ያለውን ሁኔታ በጦርነት ፈታለው የሚል አቋም ነው የአብይ አህመድ አስተዳደር የያዘው። በዚህ ምክንያት በሁለት ሳምንት በሶስት ሳምንት እንጨርሰዋለን ተብሎ የነበረ ጦርነት አሁን አራት አምስተኛ ወር ተሻግሯል። መቋጫ የሚገኝለትም አይመስልም። በበርካታ ሺዎች እና አስር ሺዎች የሚቆጠሩ ወጣቶች ወደ የጫካው እየተመሙ እንደ አዲስ ስልጠና እየወሰዱ ለህልውናቸው ለመፋለም ቆርጠው መነሳታቸውን የሚያሳዩ የውስጥም የውጭ መረጃዎች ያመለክታል። የደረሰው ውድመትም እጅግ ዘግናኝና ከተፈራውም ከተገመተውም ሁሉ በላይ ሆኖ በሲቪሊያንስ ላይ የደረሰው ጭፍጨፋ፣ ህፃናትና ሴቶች ላይ የደረሰው ጭፍጨፋ፣ የመድፈር ወንጀል፣ መግደል፣ ተቋማትን ሆን ብሎ ማውደም፣ መዝረፍ የመሳሰሉት በአጠቃላይ ትግራይን የተወሰነ ቡድን ህግ ለማስከበር በቁጥጥር ስር ማዋል ሳይሆን ትግራይን ወደኋላ 30 ዓመት የመመለስ እርምጃ እና አጠቃላይ ትግራይን ህዝብ እስከ መጨረሻው ድረስ ሊያንሰራራ በማይችል መልኩ አከርካሪውን እንሰብራለን ያሉትን የመፈጸም እንደሆነ ግልጽ ሆኖ ወጥቷል። ዓለም ይሄንን ተረድቷል። ዓለም አቀፍ የወንጀል ምርመራም ጉዳዩ እንዲታይ በፍርድ ቤቶችም ክስ እንዲቀርብ ጉዳዩ ተጣርቶ ተጠያቂነት እንዲመጣ ዓለም አቀፍ ማህበረሰብም ዓለም አቀፍ ሚዲያውም እየተናገረ ነው። ጠቅላይ ሚኒስትሩ መጀመሪያ ላይ ክደው ነበረ ምንም ጉዳት አልደረሰም ብለው፣ አማራጭ ሲጠፋ ግን ጉዳቱን ለበታች አመራር ለአንዳንድ ግለሰቦች ለመስጠት ሞክረዋል። ይህንንም ብለው ከዛ መውጣት አልቻሉም። ዘለው የገቡበትም የጦርነት ሁኔታ መቋጨት አልተቻለም። ትግራይ በከፍተኛ ሁኔታ አሁንም በጦርነት ቀጠና ሆኖ እየተደበደበ፣ አማራ ክልልም በሰላማዊ ሰልፍ የሚያነሳውን ጥያቄ በዱላ በኃይል መልሰዋለሁ ብለዋል። የትግራይን ህዝብ ጥያቄ በጦርነት እስከ መጨረሻ በጦርነት እፈታለሁ፣ የአማራን ህዝብም ጥያቄ ይሄ ሁሉ የሚወጣን ህዝብ ጫጫታ ሲሉ ነው የገለጹት ጠቅላይ ሚኒስትሩ። በየቦታው የሚነሱ ጥያቄዎችን እንደ ኢግኖር እያደረጓቸው ሄደዋል። ይህ መደበኛ ኃይሉ ደግሞ ቅድም ባነሳሁት መልኩ አሁን ቤኒሻንጉል ከ25,000 በላይ ህዝብ ያለበትን ቦታ ከቁጥጥር አስወጥቶ አፈና ወስዷል። ለዚህም የሚሰጡት ምላሽ የለም። እንዳውም ይህ መደበኛ ኃይሉ በመንግስት የሚመራ ኃይል ስለመሆኑ ራሱ በወለጋ ይንቀሳቀሳል የተባለው የጃልማሮ ቡድን ሃይማኖትም ግለሰብም አጥቅቼ ማላቅም ላጠቃም አልችልም ጥቃት የሚፈጸመው በማን ወታደር ነው እያለ ወታደሮቹን አዛዦቹንም ጭምር እስከ መጠቆም ደርሷል። ይሄ ሁሉ ምስቅልቅል ባለበት ጠቅላይ ሚኒስትሩ አሁንም ዛቻና በምርጫ ብቻ ችግሩ ይፈታል ወደሚል ነገር እየገቡ ነው ያለው እና ከዚህ አንጻር እንደው ጠቅለል አድርገን ሰዓታችን አልቋል። ጠቅለል አድርገው የትግራይንም ሁኔታ እና እንደ መፍትሄ የሚያስቀምጧቸውን ነጥቦች አስቀምጠው ውይይታችንን እናጠቃል። ሰፊ ነው እንትኑ። ነገር ግን እንደው ዝም ብዬ ጠቆም ጠቆም እናድርግ። የትግራይን ጦርነት በሚመለከት በነገራችን ላይ ገና ጦርነቱ ጠቅላይ ሚኒስትሩ ወጥተው ዲክሌር ሲያደርጉ ሲያውጁ በራሳቸው የፌስቡክ ገጽ ላይ ጭምር ወጥቼ ይሄ ነገር ትክክል አይደለም ብዬ ጽፌ ነበር። ከዛም በኋላ አንድ ራሱን የቻለ ጽሁፍ ጽፌ በሶሻል ሚዲያ አውጥቼ ነበር። ጦርነቱ ተገቢ እንዳልሆነ፣ ህዝቡ የማይፈልገው እንደሆነ፣ ጦርነቱ ሊካሄድ የበቃው ገና ከመጀመሪያው ዝግጅት ተደርጎበት በሁለቱም በኩል በተለይ ደግሞ ከስልጣን ጋር የተያያዘ መሆኑን፣ ይሄ ጦርነት የሚካሄድ ከሆነ የሚያስከትለውን ችግር በአንድ በኩል በትግራይ እና በአማራ ህዝቦች መካከል ለትውልድ የሚዘልቅ የማይሽር ጠባሳ የሚጥል መሆኑን፣ ንብረት እንደሚጠፋ፣ አገሪቱን እንደሚያደቅ እና ጦርነቱ ቀላል እንደማይሆን እና የመሳሰሉትን ነገር እንትን አድርጌ ገና የመጀመሪያው ቀን ላይ ጦርነቱ ታወጀ ሲባል በመጀመሪያው እና በሁለተኛው ቀን ላይ ነው ይህንን ነገር ያወጣሁት። ወል ያንን ጦርነት መቃወም ትክክል እንደነበረ አሁን ውጤቱ አሳይቶኛል። ለማንም አሳይቷል። አሁን ግልጽ ነው፣ ማየት ለሚፈልግ ግልጽ ነው። ምን ያህል ሁልቆ መሳፍርት የሌለው አይነት እንትን ማለት በደል እንደደረሰ በትግራይ ህዝብ ላይ የሚታይ ነው። እንደተባለው ደግሞ ያይፈለጋል የተባለው ኃይልም እርግጥ ነው አንዳንዶቹ ሞተዋል፣ አንዳንዶቹ ታስረዋል። ግን መፍታት አልተቻለም፣ በሙሉ መያዝም መቆጣጠርም አልተቻለም። ጦርነቱ በትግራይ ህዝብ ላይ የታወጀ ጦርነት ነው የነበረው። ምንም የሚያወላዳ ነገር የለውም። ይሄ
እኔ አንድ ባንድ ወቅት ለደቷ ያለው ያለውን ነገር ማንሳት ፈልጋለሁ። የትግራይን ህዝብ ይሄ ሁሉ ነገር ከደረሰበት በኋላ አሁን የትግራይ ህዝብ ኢትዮጵያን አልፈልግም ቢል ለገነጠላለሁ ቢል ቃል በቃል አይደለም እንትን ማረገው ግን ሐሳቡ እንደዚህ ነው ቢል ምን ሞራል አለን አይሆንም ምን ልበት አይነት አገላለጽ ገልጾ ነበር። በጣም ትክክለኛ የሆነ አገላለጽ ነው። የሚዘገንኑ ነገሮች ናቸው የተፈጸሙት። ይሄንን ደግሞ ምን ሰማው ከማንም አይደለም ከራሳቸው ከናቶቹ ከህቶቹ መደፈር ከደረሰባቸው ህቶች ከአባቶቹ ከተሳደዱት ከስደተኞቹ ከህዝቡ ነው የሰማነው። ስለዚህ የትም መሄድ አይቻለም ከእውነት የትም መሄድ አይቻለም። በጣም ያሳዘነኝ ነገር በአንድ ወቅት ጠቅላይ ሚኒስትሩ የገለጹት አገላለጽ ነው። እንደውም አንዱን ብቻ እንኳን ባውጥ ሴቶቹ የተደፈሩት በወንድ ነው የኛው ተደፈሩት የተደፈሩት ግን በሳንጃ ነው ያሉት አገላለጽ በጣም በጣም ያሳዘነ እጅግ በጣም የሚያሳዝን አባባል ነው። እኔ ከዚህ በላይ ሄጄ ሌላ ነገር ማለት አልፈልግም ግን እጅግ በጣም ያሳዝናል። እግዚአብሔርን አውቃለሁ ኢየሱስ ክርስቶስን እከተላለሁ የሚል ሰው እንደዚህ አይነት አነጋገር ሲናገር መስማት በጣም በጣም ይዘገነናል ያሳዝናል። ይሄ በእነኛ እናቶችና እህቶች ልጆች የደረሰባቸውን በደል በእነሱ ላይ እንደገና ፍርድ መፍረድ አይነት ነው። እንደገና ያ የደረሰባቸው እንትን ሳይል ይሄን ካልኩ በኋላ ግን ጦርነቱ እንደዚህ እንደሚቀጥል እንደማይቆም እኔ ግልጽ ነበርኩ። ምክንያቱም ጦርነት ሁለት ነገር አውቅ ነበር። አንደኛ ጦርነት አውቃለሁ ጦርነት ምን እንደሆነ አውቃለሁ ይገባኛል በውስጡ አልፌበታለሁ የሚያደርሰው ጉዳት ምን እንደሆነ ስለማውቅ። ሁለተኛ የትግራይን ህዝብ አውቃለሁ። የትግራይ ህዝብ በፍጹም በፍጹም የሚንበረከክ ህዝብ አይደለም። መስሏቸው ነው እንጂ ኢሳይያስም አሁን ወቅት አገኘው ጊዜ አገኘው አጋጣሚ አገኘው ብሎ ለዘመናት የኖረውን ቂም በቀሉን ሊወጣ ሰራዊቱን ይዞ የዘመተው በትግራይ ህዝብ ላይ በዛ ምክንያት ነው። ነገር ግን በፍጹም በፍጹም ያሰቡትን ነገር ማድረግ አይችሉም። የትግራይ ህዝብ አይንበረከክም አውቀዋለሁ ህዝቡ። እኔ ለህወሓትና ለተወሰኑ የህወሓት ለሚባል ድርጅት መሪዎች ምናምን አይደለም ስለነሱ አይደለም እናገረው ስለ ትግራይ ህዝብ ነው እናገረው። የትግራይ ህዝብ አይንበረከክም